ምን ልትገዛልኝ? እጇን ያስቀው አንተ ነህ። አዎ። ወይኔ ያዘ። አሳየኝ ምልክት። በኢንተርኔት ብዙዎቹ ላይ ይገባል። እንዳይፈታ እንዳይፈታ እንደዚህ ሆኖ ሽባ እንደሆነ ተቀበል። አዎ ፈልጋለሁ። ሽባ አርጋል። አሁን አይፈታም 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 አይፈታም። እኔ ደግሞ እሱ ያሰረው ነው በመንፈስ ቅዱስ አይልሻረው። አ ለምን ነው እንደዚህ ያረከ? ማን አንተ? እሺ ውስጥ ወይ የመጨረሻ ጊዜ ነው። ማን አንተ ውስጥ አውሬ ሉሲፈር በምን ገባ? ሉሲፈር በምን ገባ? በምን ገባ አባት? እሺ ምን ምን አደረካት? ምን እንድትሆን ትፈልጋለህ? ዛለኝ በምን በምን ያደረገች? በኃጢያት እናት ቀልጃለ እንዴ? ወይ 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 ሰንታም ልጅ ሰንታ ደይሽ ሰንታ ደሙ ወይ ጆኒ አስቀው አንተ ነህ? አዎ። ምን ያደረከ ነው ጆኒ ያለው? እንዳይፈታ እንዳይፈታ እንደዚህ ሆኖ ሽባ እንደሆነ ተቀበል። ፈልጋለሁ። ሽባ እንደሆነ ትፈልጋለህ? አዎ። ሽባ አርጋል። አሁን አይፈታም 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 አይፈታም። እኔ ደግሞ እሱ ያሰረው ነው በመንፈስ ቅዱስ አይልሻረው። መንፈሱ ሲሄድ ይለቃል፣ ግን ሳይሄድ ልሻረው። ሶስት ነው የምቆጥርልህ። ከጇ ላይ ተነስ። 1 2 3 ፍታ ጇ ፍታ። ቶሎ በል ፍታ ጇ። ካም ቶሎ በል። አዚጃ አዝጃን ይው እየፈታ ነው ጆን። አዝጃን መንፈሷንም ነፍሷንም ስጋውንም ፈቶ ይሄዳል። ፍታ። እስቲ ወደ ጥልቅ ትሄዳለህ በሉት። ሉሲፈር አቤት በል። አቤት ሉሲፈር። አቤት። ከዚህ በኋላ እሷ ኢየሱስ ናት አይደለችም? ምልክት እንዴት ነው? ሻሳየኝ የመጨረሻ ጊዜ አሳየኝ ምልክት። ዙርና ሳይ በኢንተርኔት ብዙዎቹ ላይ ይገባል። ዋና ዋና ምልክታችሁ የቱ ነው? ዋና ምልክታችሁ ዋና ያውሬው ምልክታችሁ የቱ ነው? ቶሎ በል ዋናውን አሳይ። እሱ ነው ዋናው። ና እሺ ወደኔ ና ና ቀጥ ብለህ አይኗን ክፈት ክፈት አይኗን ለቀሃት ላንዴና ለመጨረሻ ከውስጧ ወጣ በኢየሱስ ወጣ። ከዚህ ሰውነት ላይ በኢየሱስ ስም ነጻ አውጥቼሻለሁ። ክብር አምጡ ለኢየሱስ። ክብር አምጡ። እልልታ ጭብጨባ። ሃሌሉያ። ይሰማ አለ። ክብር ይሆንለት ለኢየሱስ። ኑ ወደዚህ እና ኑ ኑ። እዚህ ጅሽ አሳይኝ። እጅሽ እንደዚህ አርግስት አንከሳክሽስት። ከዚህ በኋላ የመንፈስ ቅዱስ ኃይል ባንቺ ላይ ይመጣል። እሺ እጄን ያዥ። የመንፈስ ቅዱስ ኃይል። አንድ ሰው ግን ከዚህ ትንቢታዊ መልእክት ጋር አልተገናኘም መሰለኝ። ሉሲፈር ለራሱ ስራ ይፈልግሽ ነበር። ከዚህ በኋላ ግን ከሉሲፈር መንግስት ነፃ ወጥተሻል። የት ነው ሰፈርሽ? እኛ ከቃልቲ ነው የመጣነው። ነይ። ቀደም እኮ ቃል ተነግሯል። አንቺ አላምንሽም እንጂ አጨብጭቡ እስቲ። እሷ ቲቪ አጥፊልኝ ትልሻለች። እኔ ቁጥር ላይ ያለውን አጥፊልኝ ምናምን አለች። እሱ ነው ያቃተኛ ቀዩ ረዥሙ ምናምን አለች። ጓደኛችን ነበረች እየጸለየች ቤቲን ሻሟት እሷ መጣ ማለት ነው። ሁለት ቁጥር ማን ያለው? ሁለት ቁጥር ላይ ያለው ግሎሪ ኦፍ ጋድ አጥፊልኝ እሱን ያልቻልኩት አለች። እሱ ነው ያቃተኛ። ሁለት ሁለት ሳምንት ልንመጣ ካልሄድን ብላኝ አልተመቸኝም እና አኮረፈች። አዎ በቀደም ካልሄድኩኝ ብላ አስቀረዋት።
አሁን ደሞ እቺ መጣች ታያስኩ ምናምን ብላለች ማለት አጥፎ ይቻላል ለኢየሱስ ክብር አምጥስ እግዚአብሔር ይሄንን ቻናል ለምድራችን ስለሰጠ አይደል ክብር አይሆንለትም